በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። ጌታ በስተባርካችሁ። እግዚአብሔር መልካም ነው። ይህንን ጊዜና ሰዓት ያደረሰን ጌታ ስሙ ይባረክ፣ ስሙ እየተመሰገነ ይሁን። ዛሬ እግዚአብሔር የሚሰጠን ቃል አብሬ እንከፋፈላለን። ግቡ፣ ኦንላይን ላይ ያላችሁ ከእግዚአብሔር መማር ከእግዚአብሔር መስማት መልካም ዜና ሰላምን በሰው ልጅ ውስጥ ያመጣል፣ ያኖራል። ሰው ምን ሰምቶ ሰላም ይኖራል? እግዚአብሔርን በሰማ ጊዜ። ትውልድ እግዚአብሔርን መስማት ስላቃቴ ሰይጣን በትውልድ ጆሮ ላይ ብዙ ነገር እንዲሰሙ አድርጎ የትውልድን ጆሮ በብዙ ነገር አሰምቶ ሰላማቸውን አጥፍተዋል። ስለዚህ ትውልድ ሰላም የለም፣ ከሚሰማ የተነሳ ማለት ነው። የምትሰሙ ነገር ከእግዚአብሔር ቃል ውጭ ማለት ነው ሰላም አይሰጥም። ሰላም ሰጪው የእግዚአብሔር ቃል ነው እና ዛሬ እግዚአብሔር ይናገረናል፣ እግዚአብሔር ያስተምረናል። እግዚአብሔር መልካም ነው፣ እግዚአብሔር አስተማሪ ነው። የጌታ ስም እየተባረከ ይሁን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል የእግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር መልካም ነው። መልካም ትምህርቱን ያስተምራል። መልካም ትምህርት ሰላም የሆነ በእርጋታ የተሞላ ሰው ልጅ የሚያረጋጋ በመልካም ሰውን የሚሞላ የእግዚአብሔር ቃል ብቻ ነው። ከዛ ውጭ ሰው ይስታል፣ ያስታል። ከቃሉ ውጭ ከሆነ ከእግዚአብሔር ቃል ውጭ ከሆነ ሰው ያው ከጨዋታ ውጭ ሆነዋል ማለት ነው። ስለዚህ ሰይጣን እንደፈለገ ይጠቀማል፣ ወደ ፈለገ ያዞራል፣ ወደ ፈለገ ያዘነብላል። ሰው የእግዚአብሔርን ቃል በሰማ ጊዜ ባየ ጊዜ ሁሉንም ነገር ማለት ነው በባላንስ ያያል። ሚዛን በጠበቀ ሁኔታ ኑሮው ሚዛን በጠበቀ ሁኔታ ሁሉ ነገሩ ሚዛን በጠበቀ ሁኔታ ያደርጋል። አኗኗሩ፣ አወጣጡን፣ አገባቡን በእግዚአብሔር ቃል የተመዘነ ኑሮ ይኖራል። የሰው ነገር ለምን ልክ ያልፋል? በእግዚአብሔር ቃል ስለማይመዘን። ሰው ለምንድን ነው ስህተት የሚሰራ? ከእግዚአብሔር ቃል ውጭ ስለሚወጣ። የእግዚአብሔር ቃል ሰውን ሁሉ ልክ እንዲያውቅ ያደርጋል። ማለት ያለ ልክ ሰው ወጥቶ ከሚዛን ውጭ የሚያደርገው ሰው ምንድን ነው? ከእግዚአብሔር ፍርሃት ውጭ በሚሆንበት ጊዜ ነው። ከእግዚአብሔር ቃል ውጭ በሚሆንበት ጊዜ ነው። ስለዚህ ዛሬ ስለ እግዚአብሔር ፍርሃት የሚል ነገር ላይ እንነጋገራለን። የጌታ ስም የተባረከ ይሁን። የገባችሁን ከአንዴና መጣችሁ ጌታ በስቶ ባርካችሁ። እግዚአብሔር መልካም ነው። ስለዚህ መልካም ቃል ከእግዚአብሔር እንሰማለን፣ እናያለን። ዛሬ የምናየው መዝሙር ዳዊት፣ የዳዊት መዝሙር ማለት ነው ምዕራፍ 34 ከ11 ቁጥር ላይ ጀምሬ እናያለን እስከ 18 ማለት ነው። መጀመሪያ በጌታ በኢየሱስ ስም ቃሉን አነባለሁ። 11 ቁጥር ላይ ምዕራፍ 34 11 ቁጥር፣ ልጆቼ ስሙኝ፣ እግዚአብሔርን መፍራትን አስተምራቸዋለሁ ይላል። ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራቸዋለሁ ይላል። ከዛ በፊት ግን እግዚአብሔር እንዲናገረን አብረን እንጸልያለን። የሰማይና ምድር ጌታ አባቶ ተባረክ። ቅዱስ ቃሊ፣ ቅዱስ መንፈሲ፣ ጽድቅ ቃሊ በጌታ በኢየሱስ ለእኔና ለወገኖቼ ይለቀቅ። ሰውን ሁሉ ወደ ልክ የሚያመጣ ቃሊ ብቻ ነው። ሰውን ሁሉ ወደ ልክ የሚያመጣ መንፈሲ ብቻ ነው። መንፈሲ ቃሊ ሚዛን በጠበቀ ሁኔታ ሰው ልጅ ይመራል። ከቃሊ ከመንፈሲ እንዳንወጣ የሚያደርገን በጌታ በኢየሱስ ስም ቃሊ ከሰማይ ይምጣልን፣ አስተምረን በህይወት እንድንኖር ቃሊን በልተን በህይወት እንድንኖር ህይወታችን እንዲቀጥል ሰይጣን እንዳያገኘን በቃል እንድንኖር እንደ ቃል ወጥተን እንደ ቃል እንድንገባ አስተምራን። በጌታ በኢየሱስ ስም ስትናገር የመስማት ቃሊን ለመገናዘብ የምንችልበትን መንፈስን ጸጋይን አብሳለን። ይህንን የሚጠላና የማይፈልገው ሰይጣን ጨለማ ስራ ሁሉ የፈረሰ ይሁን። ሰው እንዳስተውል የሚያደርግ የሰውን አእምሮ ወደ ሌላ ነገር የሚወስድ
የሰውን ሐሳብ የሚሰርቅ ክፉ ሰይጣን በጌታ በኢየሱስ ስም ይመታ። በናዝሬቱ ጌታ በኢየሱስ ክርስቶስ በምድራችን ላይ ተለቀቀ የሰውን ልቦና የሰውን መንፈስ የሰውን አይምሮ የሚያበላሽ በጌታችን መድኃኒታችን በኢየሱስ ስም የተመታ ይሁን። የጽርቁ ሁሉ ጠላት የጽርቅ ምንጭ ጠላት የክፋት ምንጭ በጌታ በኢየሱስ ስም የደረቀ ይሁን። የእግዚአብሔር ክብር በዚህ ሰከንድና ደቂቃ ውስጥ ይገለጥ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እግዚአብሔር መልካም ነው። ልጆቼ ሆይ ኑ ይላል እዚህ ጋ ዳዊት አስተምራቸዋለሁ። ምኑን ነው የሚያስተምረው? እግዚአብሔር መፍራት። እግዚአብሔር እንዴት አድርጎ ነው መፍራት የምትችሉ? አስተምራቸዋለሁ ብሎ ይጀምራል። ልጆቼ ሆይ ኑ ስሙኝ ይላል። እግዚአብሔርን መፍራትን አስተምራቸዋለሁ። የሚገርማችሁ ማለት ነው ብዙ ጊዜ ሰው ብዙ መልካም ነገር ይፈልጋል። ማለትም ረጅም እድሜ ይፈልጋል። ብዙ መልካም መልካም ነገር እንኳን መፈለግ እሱ እንዲፈልግ ይፈልጋል። ሄዶ መልካም ነገር ከሚፈልግ መልካም ነገር ራሱ እሱን ጠይቆ ሰፈሩን ጠይቆ አገሩን ጠይቆ እሱ ጋር እንዲሄድ ይፈልጋል። ማን? ሰው ልጅ። ለምን ሲባል ሰው ልጅ ሲጀመር ሲፈጠር በመልካም ማዕከል ነው የተፈጠረ። እግዚአብሔር ሰማይንና ምድርን በፈጠረ ጊዜ ምን ሰራ? ሰራና ፈጠረና ዞር ብሎ ሲያይ መልካም ነው ይላል። አሁን የሚፈጥርና መልካም ነው ይላል። ሰማይንና ምድርን ሰርቶ እግዚአብሔር ቁጭ አደረገ። እሱ ብቻማ አይደለም ሁሉንም ነገር ማለት ነው በዚህ ምድር ላይ ማለት ለሰው ልጅ የሚያስፈልገው ነገር ሁሉ ሙሉ መግዛት መለማን እንዳይፈልግ እግዚአብሔር ሁሉንም ነገር ቁጭ አድርጎታል። በሙሉ በሙላት ማለት ነው ሲጀመር መጀመሪያ ሰፈጥር ፍጥረት ላይ ሲናገር ማለት ፍጥረት ምዕራፍ 1 ላይ ሲናገር እግዚአብሔር መጀመሪያ ምን ሰራ ይላል? ሰማይንና ምድርን ፈጠረ ይላል። ሰውን ፈጠረ እኮ ይልም። ሰው የት ይፈጠራል? ሰማይ ምድር ሳይፈጠር ምድር ሳይፈጠር ሰው አይፈጠርም። እግዚአብሔር ሁሉን ነገር ኦርደሩን ጠብቆ ነው፣ ተራ ቁጥሩን ጠብቆ ነው። ስለዚህ እግዚአብሔር ሰማይንና ምድርን ሰርቶ ኦ በጣም ውብ ነው ብሎ ቁጭ አላለም። በዚህ በድንቁ አስገራሚ ሁኔታው ምድር ሲመለከት ባዶ እንደነበረች ነው የእግዚአብሔር ቃል ሲናገር። ሰማይ ያው ዛሬ ማለት ነው እንደምናይ ማለት ነው። ሰው ከሰው ሰምተን አይደለም መቼም ዛሬ አይተናል እና ስለ ያየን ነገር እንናገራለን። እና ሰማይን ምድርን እግዚአብሔር በፈጠረ ጊዜ መልካም መሆኑን አየ። በቃ ወደ ላይ ሲመለከት መልካም ነገር እንዳስቀመጠ ያየ ማለት ነው። ወደ ታች ሲመለከት ምድሪቱ ሲቀመጥ አቀማመጡ ዝርግት ብላ ማለት ነው ቁጭ ብላለች፣ ለሁሉም ትመቻለች ማለት ነው። ብዙ ትውልድ ያስፈልጋታል፣ አገልጋዮች ሰራተኞች ያስፈልጉታል፣ የሚቀመጡባት ያስፈልጉታል። ለማን? ለምድር። ለዚህ እግዚአብሔር ምን አደረገ? ሰውን ደግሞ ከዛ በፊት ከሰው በፊት ማለት ነው ብዙ ነገሮችን ከፈጠረ በኋላ መልካም መሆኑን አየ ይላል የእግዚአብሔር ቃል ሲናገር። ስለዚህ መልካም መሆኑን ካየ በኋላ እግዚአብሔር ምን አደረገ? ሰውን ደግሞ ኑ ደግሞ ሰውን እንፈጥር እንደ አምሳ እንደ ምሳሌያችን አለ እግዚአብሔር። ስለዚህ እግዚአብሔር ለሰው ልጅ ማለት ነው ትልቅ እይታ፣ የከበረ አመለካከት፣ አስተሳሰብ አለ። ዛሬ ለእርስ በርሳችን አመለካከታችን አስተሳሰባችን እንደተበላሸ አይደለም። ምንም እኮ አያስገርምም ለእርስ በርሳችን እንኳን ክብርና ፍቅር ቢናጣም ምንም የሚያስደንቅ የሚያስገርም አይኖርም። ለምን ሲባል ሰው ከውድቀት የተነሳ ሰው ያለው ቦታ ነው ባለበት ቦታ ባለው አካባቢ ባለው አየር ነው የሚያወራ የሚሰራ። ያው ውድቀት ውስጥ ስላለ ክፋት ውስጥ ስላለ ጥፋት ውስጥ ስላለ ወንድሙን ቢጠላ በወንድሙ ላይ ቢነሳ ምንም የሚያስደንቅ የሚያስገርም አይኖርም። ለምን ሲባል ባለበት አካባቢ ነው ሁኔታው ነው እንደዚህ የሚያደርገው ሰው ከውድቀት በኋላ ማለት ነው። አንዱ መልካም ሲሰራ ተነስቶ አንዱ ላይ ተነስቶ አንዱን ለመግደል ማሰብና ማሰላሰል አስደናቂ ምንም አስገራሚ አይደለም። ለምን ሲባል ቃየል ተነስቶ የወንድሙ ያቀረበው እግዚአብሔር የተቀበለው መስዋዕት እግዚአብሔር ደስ ያለበት ነገር አይቶ ቀንቶ እንደገደለ፣ ቆይ ሁለተኛ ታገኛለህ አለ። ቆይ ዛሬ ነው የምጨርስ ያለ። ሁለተኛ የማቅረብ ነገር የለም እንጨርሰዋለሁ ዛሬ አለ። ሁለተኛ ከኔ ጋር ትወዳደራለህ አለ። ከሱ ጋር ተወዳድሮ እኮ አይደለም፣ እሱም ካለ ቃይልም ካለ አቤልም ካለ ልዩነታቸው በሙሉ
እግዚአብሔር የሚወደው እግዚአብሔር የሚፈልገው ማቅረባቸው ነው ልጅነታቸው እንጂ ሁለቱም ሲያቀርቡ ለእግዚአብሔር ነው ያቀርቡት እንጂ ቃየል ለሌላ ለባዳምልቆ አቤል ደግሞ ለትክክለኛው ለእግዚአብሔር አይደለም ሁለቱ ለእግዚአብሔር ነው ልጅነታቸው ምንድነው አቤል እግዚአብሔር የሚፈልገው እግዚአብሔር እንደስ የሚያሰኘው ነገር አቀረበ እግዚአብሔርም ተቀበለ ቃየል ደግሞ የቃየል ጥፋትና የቃየል ችግር ምንድነው እግዚአብሔርን የሚያስደስት አይደለም አንካሳ ነገር ነው የጎደለ ነገር ነው እግዚአብሔርን ማይደስት ነው ያቀረበ አቤል ግን እግዚአብሔርን ፊት የሚያበራ እግዚአብሔርን የሚደስትበት እግዚአብሔር ቀርቦ የሚቀበል አቀረበና ከእግዚአብሔር ምን አገኘ ተቀባይነትን አገኘ ሰው እኮ ተቀባይነትን ማግኘት ይሯሯጣል ብዙ ነገር ነው ልፋት ብዙ ነገር ያደርጋል ግን እኮ ሰው እኮ ሲጀመር በእግዚአብሔር ፊት ተቀባይነት ሲኖር የእግዚአብሔር የሚቀበለው ነገር ማቅረብ ነው እግዚአብሔርን ደስ የሚያሰኘው ነገር ማለት ነው አቤል በቃየል ዘንድ የተጠላ እስከ ሞት ድረስ ነፍሰ ገዳይ እስከሚሆን ድረስ ወንድሙ ተነስቶ የገደለው ለእግዚአብሔር መልካም ስላቀረበ ነው ሌላ ነገር አይደለም ተጣልቶ በቀደም ጊዜ እንደዚህ ተደባድቦ አቤል ስለደበደበ አቤል ብዙ ስለጎዳ እሱ ደግሞ ቀኑ ጠብቆ ተበቀለ አይልም መልካም ብቻ ዛሬ ወገኖች አይጠፋም እኮ እግዚአብሔር ብቻ ምሕረት ያምጣልን እንጂ አይናኖቻችን መልካም መልካም ባየን ጊዜ በቁጣና በግደል የሚል ነገር የሚሞላብን ነገር ያ መንፈስ እኮ አለ ቃየል ነው እንጂ የሌለ መንፈስ እኮ አለ መልካም አይቶ ጠልቶ ቀንቶ ተነስቶ በቃ ወንድሙ መግደል ይሄ ከምን የተነሳ ነው ከቅናት ከጥላቻ ነው የሚመጣ እንደዚህ አይነት ማለት ነው ስለዚህ እግዚአብሔር ማንን ነው የጠየቀ ወንድም ያቤል የታለ ብሎ ነው የጠየቀ እግዚአብሔር ባጠፋ ነገር በሚናበላሸው ነገር ምን ነው ይጠይቀናል መልካም አምላክ ማለት ነው እግዚአብሔር ማን ፈራ ከሆነ እኔን ነገር እናደርገዋለን እኔን ነገር አንቆጥብም እንጠላለን እንገላለን በመግደልና በመጥላት ብዙ ጊዜ ሰዎች የሚቃፈሉ ለምን ሲባል በቃ ስለጠሉ ነው በቃ ስለቀኑ ነው አጠፋለሁ ሁለተኛ ማየት የለብኝም ይሄንን ሰው ለማለት ግድያ ሙከራ እስከ ግድያ ድረስ የሚሄዱ ሰዎች ወንድሙን ጠልቶ ነው በቃ ሲጀመር ጥላቻ ከሄድ ይመጣል ከቅናት ይመጣል ቅናት ምን እንደው የሚወልደው ግድያ ስለዚህ አዳም ልጆች ማለት ነው መልካም አንዱ መልካም ሰርቶ አንዱን ክፋት ሰርቶ ነው ክፋት ማለት መጀመሪያ ቃየል እግዚአብሔር ላይ አመጾ ነው እግዚአብሔር የማይቀበለውን አቀርቦ ነው ከእግዚአብሔር ጋር ተጣልቶ ነው ሰው ጊዜ ከእግዚአብሔር ጋር ከተጣላ የሚያደርገውን ነገር አያውቅም ወንድሙን ከመግደልም እጁን አይሰብስብም ከመጥላትም አይሰብስብም ለምን ሲባል ከእግዚአብሔር ጋር ስለተጣላ ማለት ነው መልካም የሚባለው ነገር ከቶ ባይምሮ አይኖርም በልቦና በመንፈሱ አይኖርም ለምን ሲባል ከእግዚአብሔር ጋር ስለተጣላ ማለት ነው ሰው ሲጀመር ከማን ጋር ነው የተጣላ ከእግዚአብሔር ጋር ነው ሁለተኛ ከወንድሙ አጠገቡ ካለው ባይኑ የሚያየው ሲጨብጥ የሚጨብጠው ሲያይ የሚያየው እግዚአብሔር ማየት ስለማይችለው እኮ እግዚአብሔር እኮ ሳይቀበል ሲቀር እኮ እንደሱ ሀሳብ ማለት ነው እንዴት የኔን አይቀበልም የአቤልን ተቀብሎ ብሎ እግዚአብሔር ላይ እርምጃ ለመውሰድ የሚሞክር ነው ቃየል ስላልተጻፈልኝ ነው እንጂ ከባድ ነው የሰው ልጅ አስተሳሰብ ማለት ነው እና እንዴት አንተ እንዴት አደርገዋለ የኔን ለምን አልተቀበልክም የሱን በእኛ መካከል ግን ልዩነት ፈጠርክ ልዩነት ይፈጠራል እግዚአብሔር የማይቀበለውን ነገር በሚናደርግበት ጊዜ እግዚአብሔር የማይወደውን ነገር በሚናደርግበት ጊዜ እግዚአብሔር ደስ የማያሰኘውን ነገር በሚናደርግበት ጊዜ የመጀመሪያ ከእግዚአብሔር ጋር ነው የምንጣላ ሁለተኛ ከወንድማችን ጋር ነው የምንጣላ ወንድማችን ማን ነው መልካም በሰራ መልካም ባደረገ ወንድማችን ጋር እንጣላለን ስለዚህ ማን እንገላለን ማለት ነው ጌታ ኢየሱስ ወደ እኛ ሲመጣ እኛ እንዳንሞት ነው የሞተልን ወንድማችን ዛሬ በዚህ አዲስ ኪዳን ማለት ነው ወንድማችን ዛሬ ክርስቶስ የሞተለትን እንገላለን እህታችንን እግዚአብሔር የሞተላትን እንገላለን በጥላቻ ገለናል ሳንወጋ ማለት ነው
ጦር ሳንወርውር ማለት ነው። እንደው በብሉይ ኪዳን በነበሩ ድሮ ማለት ነው ጦር ይወረውሩ ነበር እነ ሳኦል አይነት ማለት ነው። በተቀባው ላይ እግዚአብሔር በመረጠው ሰው ላይ ዳዊት ላይ ጦር ይወረውር ነበር በፊዚካል በሚታይ ማለት ነው። በአሁን ሰዓት ግን በሚታይ ጦር የሚወረውር ከወረወረ በአደባባይ ከታየ ይያዛል፣ በሕግም ይያዛል ማለት ነው። እና ሰው ዛሬ ምንድነው በመንፈስ በመለካከት በረማማድ ዝም ብሎ ብቻ ሰውን ጠልቶታል። እና ሰው ብዙ ሰዎች ሰውን ከገደሉ ይልቅ በጥላቻ ሰውን የጠሉ ማለት ሰው ነፍስ ስጋውን አንድ ላይ ከገደሉ ይልቅ የሚበዛ ራሱ አብዘኛ ሰው በጥላቻ ስለተሞላ ሰው ሁሉ ነፍስ ገዳይ ነው። በቃ ስለጠላ ወንድሜን ስለጠላው ነፍስ ገዳይ ነው። በቃ ጥያቄ የለውም። እግዚአብሔር ቃል ነው የሚለው። ምንም የምናሻሽለው ነገር አይኖርም። ለምን ሲባል በቃ ወንድማችንን ጠልተን አጠገባችን ያለን ማለት ነው። ለዚህ እኮ ነው እድል ብናገኝም ደግሞ እናጠፋዋለን። እሱ ቀኑን እንጠብቃለን ማለት ነው። ስለዚህ ወገኖቼ ጥላቻችንን ገደብ መኖር አስፈላጊ ነው። ምንም ማለት ገደብ ሲባል ትንሽ ትንሽ እንጥላ፣ ከዛ በኋላ ደግሞ ጥቂት ጥቂት ደግሞ እንውደድ ማለት አይደለም። ጥላቻ የሚባለው ነገር መወገድ አለበት ማለት ነው። ምንድነው ግድያን ያመጣ ነፍስ ገዳይ የሆነበት ቃይል በነፍስ ገዳይነት የተጠራ እግዚአብሔር ደሙን የአቤልን ደም ወደ እኔ የጮኸ ነው ብሎ የተናገረበት። የምናደርገው ስራዎች እኮ ለእግዚአብሔር ይጮዋሉ፣ ይታያሉ ማለት ነው። ያው አድርገን ተደብቀን ልንኖር እንችላለን። በአጎታችንን ቤት እንደበቅ እንችላለን። በዘመዶቻችን ቤት እንደበቅ እንችላለን። በገንዘብ ብዛት፣ በእውቀት ብዛት፣ በብልጠት ሊሆን ይችላል። እግዚአብሔርን ግን ልንደበቅ አንችልም። በቃ ከላይ ያወራን በውስጡ ግን እየጠላን የምንሄድበት ይሄ ነፍሰ ገዳይነት ነው። ጥያቄ የለውም ማለት ነው። እና ከባድ ነው። ከዚህ ማንም ግን ነፃ አይደለም። ብዙ ነፍሰ ገዳይ በምድር ላይ ማለት ነው፣ ብዙ ነፍሰ ገዳዮች አሉ። ሰውን በቃ ተኩሶ የገደለ ወርውሮ የወጋ የገደለ ብቻ ነው አይደለም የምናውቀው። ጌታ ኢየሱስ ወንድሙን የጠላ ነፍሰ ገዳይ ነው ብለዋል። ስለዚህ በነፍስ ገዳይነት ጥያቄ ነው እግዚአብሔር እኛን የሚጠይቀው ማለት ነው ስንጠላ። ስለዚህ ዳዊት ምን አለ? ኑ ልጆቼ ሆይ አስተምራቸዋለሁ እግዚአብሔርን መፍራት አለ። እግዚአብሔር የሚፈራ ሰው ወንድም ሆነ ይጠላ። ኢየሱስ ክርስቶስ ጌታ ነው። 12 ላይ ህይወት ማለት ረጅም ህይወት ረጅም እድሜ መኖር የማይፈልግ ሰው የለም። ግን ይህንን ትፈልገዋለህ ብሎ ይጠይቃል ዳዊት። ይህንን ትፈልገዋለህ ትይሻለህ፣ መልካም ነገር ትይሻለህ። ህይወት መፈለግ ሰው ማን ነው? በጎ መልካምን የማይወድ ማን ነው? የሚጠላ ማለት ነው። ለምሳሌ ህይወት ረጅም እድሜ መኖር የማይፈልግ ሰው የለም። ግን እነዚህ ምንድን ነው? ይሄንን ለማግኘት ምን እንደሚያስፈልግ የእግዚአብሔር ቃል ይናገራል። መልካምን ፈልግ ይላል። መልካም ነገር አድርግ። ጥያቄ ነው። ቁጥር 12 ላይ ህይወትን የማይፈልግ ማን ነው? በጎ ዘመን የማይወድ ማን ነው ይልና ከዛ ቁጥር 13 ላይ ማለት ነው አንደበትን ከክፉ ከልክል፣ ከንፈሮችን ከሽንገላ አርቁ ይላል። ከንፈሮችን ከሽንገላ አንደበትን ከክፉ ከልክል ቁጥር 13 ላይ ማለት ረጅም እድሜ ህይወት የምትፈልግ ከሆነ መልካም ነገር የምትፈልግ ከሆነ ስለዚህ ምን አድርግ ይላል? አንደበትን ከክፉ ከልክል ይላል። ከንፈሮችን ደግሞ ከሽንገላ አርቁት። ከንፈሮቻችሁን ከሽንገላ ሰዎች ሽንገላ እንደ ፋሽን ነው፣ እንደ እድገት ነው።
እንደ ዘመናዊ ነው እንደ እርድና ነው በቃ አስመስሎ ማለፍ መንግስቲንም ህዝቡንም አስመስሎ ማለፍ እንደ ድገት ነው እንደ ዋቅነት ነው ግን እግዚአብሔር ሲናገር ከነነዚህ ሽንገላ ከክፉ ራቅ ይላል የእግዚአብሔር ቃል ማለት ነው ለሰው ልጅ መልካም ይፈልጋል በመልካም እንዲኖር ከፈለገለት ሰው ልጅ መልካም እንዲያደርግ ይፈልጋል በእግዚአብሔር ፊት በመልካምነት እንዲመላለስ ይፈልጋል ዳዊት ይሄንን ነገር ሲጽፍ ይሄንን ነገር ሲናገር ወደ ምዕራፍ 34 ተመልሰን ቁጥር 1 ላይ ስንመለከት ከእሱ ላይ በተነሳበት ሲሻሽና ያዋለን ግን እግዚአብሔር ጮቱን እንደሰማ እሱ ለማጥፋት ከተነሳ እንዳዳኔ አይቶን ዳዊት ምን አድርጎ ነው ከጠላቱ ምድነው እግዚአብሔር ስለፈራ እግዚአብሔርን ስለሚፈራ ለእግዚአብሔር ስለሚገዛ ጮቱ ይሰማል ወደ እግዚአብሔር ሲጮህ የዳዊት ጮት በእግዚአብሔር ዘንድ ይሰማ ለምን ሲባል እግዚአብሔርን ይፈራል በቤቱ በህይወቱ በልቡ ምን ያለ እግዚአብሔር ፍርሃት አለ ስለዚህ ከንፈሩን ከክፋት አንደበቱን ከክፋት ከንፈሩን ደግሞ ከሽንገላ መራቅ እንዳለበት ኑ አስተምራቸዋለሁ ብሎ ለእግዚአብሔር ልጆች ሲናገር ነው ኑ ልጆች አስተምራቸዋለሁ እግዚአብሔርን መፍራት ብሎ ጀመረ ማለት ነው ቁጥር 15 ላይ እግዚአብሔር አይኖች ወደ ጻድቃን ጆሮ ወደ ጮታቸው ነው የእግዚአብሔር አይኖች ወደ ጻድቃን ጆሮም ወደ ጮታቸው ነው ጻድቃን እግዚአብሔር የሚፈሩ ጻድቃን ለእግዚአብሔር ቦታ የሚሰጡ ጻድቃን እጃቸውን ነገሮቻቸውን ከክፋት የሚያርቁ ስለዚህ እግዚአብሔር እነዚህን በምን ያህል ባይኑ ያህል ሲጮው ጮታቸውን ደግሞ በጆሮ ይሰማል መታሰቢያቸው መልካም መታሰቢያ አላቸው ማን ጻድቃን ጻድቃን ማለት የተለየ የሆነ መላእክት ዘር የሆነ እኮ አይደለም ከክፋት ይራቀ ከጥላቻ ይራቀ ወይ መጣ ደሞ የጣላቴ ነው የማይል ሲጀመር ሰው ጣላት እንደሌለ እግዚአብሔር ቃል ይናገራል ሰው ግን እርስ በርሱን አጠገቡ ያለን ጣላት አድርጎ ቁጭ አድርጎታል አጠገብ ያለው ማለት ነው ጣላት ካደረክ ያው ጣላት ሰይጣን ይጣቀማል ስለዚህ ወንድም ጣላት ሳይሆን ጣላት የዘራ ጣላትን ያስቀመጥከን አንተ ራስህ ነው ማለት ነው ምክንያቱም ወንድምን ጣልተህ አላ ስለዚህ ጣላት ይጣቀማል በቃ ቅዱስ ቃሉና እግዚአብሔር መንፈስ ውስጥ የገባ ግን ያ ጣላት አይጣቀምም ያን ሰው ጣላት አይጣቀምም ጻድቃን የእግዚአብሔርን ሐሳብ ይረዳሉ እግዚአብሔርን ሐሳብ ያገለግላሉ ጻድቃ እግዚአብሔር የሚወደው ያደርጋሉ የእግዚአብሔር አይኖች ማን ነው የሚመለከተው ወገኔ ዛሬ ጻድቃንን ይመለከታል እግዚአብሔር የማንን ጮት ነው የሚሰማ የጻድቃንን ጮት ይሰማል ሁሉ ጊዜ የጻድቃን መታሰቢያው እግዚአብሔር ዘንድ ነው እግዚአብሔር ያቃል ከማንኛው ክፉ ከማንኛው ክፋት ያወጣቸዋል እጃቸውን ይዞ ያወጣል የክፎች መታሰቢያ ይጠፋል የእግዚአብሔር ቃል ነው የሚለው እኔ አይደለም የእግዚአብሔር ቃል ምን ይላል የክፎች መታሰቢያ እንደሚያጠፋ ይናገራል እግዚአብሔር የክፎቹን መታሰቢያ ያጠፋል። ቁጥር 16 ላይ የክፎቹን መታሰቢያ ያጠፋል። መታሰቢያቸው ይጠፋል ማለት ነው። ያይና ክፎቹ ሲሰሩ ክፋታቸውን ሲሰሩ ሲደግሙ ሲሰሩ ያይና
ከዛ በኋላ ምን ያደርጋል? ጥፋታቸው ደርሷል ማለት ነው። ቀርቧል ማለት ነው። ሰው ክፉ ክፋትን በሰራ በደገሜ ቁጥር ጥፋቱ ክፋቱ በሱ ላይ የሚደርሰው ማለት ነው። እየደረሰ ነው፣ እየቀረበ ነው ማለት ነው። የጻድቃንን ጩኸት እግዚአብሔር ምን ያደርጋል? ይሰማል። ዛሬ ሰው እግዚአብሔርን ወዳለው እግዚአብሔርን ይፈራለው ካለ እግዚአብሔር አይቶ የሚደሰትባት እግዚአብሔር ሰምቶ የሚደሰትባት ማድረግ ከዛ ሰው ይጣበቃል ማለት ነው። ምክንያቱም ኮ እግዚአብሔር ኮ ዝም ብሎ አይሰማው አንድ ነገር ዝም ብሎ ደሞ አይይም ኮ የሚያስደስተው ነገር ያን ልክ አቤልና ቃየል ማከል ይታ እንደተለየ ማለት ነው። መቀበል ከነሱ የተቀበለ መስዋዕት የአቤል ሙሉ ነበር፣ የቃየል ግን ጎደሎ ነበር፣ አንካሳ ነበር። እግዚአብሔር አልተደሰተበትም። ስለዚህ ክፎችና ጻድቃንና ሁለት ግሩፕ ብቻ አለ በዚህ ምድር ላይ ማለት ነው። ሁለት ግሩፕ ብቻ ጻድቃን ግሩፖች አሉ፣ የጠማሞች ግሩፖች አሉ። የጠማሞች ግሩፖች እግዚአብሔርን አያስደስቱም፣ እግዚአብሔር አይደሰትም፣ ባየ ጊዜም አይደሰትም፣ በሰማ ጊዜም አይደሰትም። የእነሱ ጩኸት ማለት ነው። ጩኸታቸው ምንድን ነው? እናጥፋ፣ ጥፋው፣ እናጥፋው፣ ተነስ፣ እናጥፋው ምናምን ነው የሚሉት። እግዚአብሔር አይሰማም፣ ይሄንን አይደሰትበትም። ጻድቃን ግን እናልማው፣ ተነሱ፣ እንስራው፣ እንደዚህ እናስተካክለው ሲሉ እግዚአብሔር ይሰማል። ሁል ጊዜ በክፋት የተሞላ ሰው ስለ ልማት አያወራም፣ ስለ ጥፋት ነው እንጂ። ከአፉ የሚወጣ ከአስተሳሰቡ ከአመለካከቱ ጥፋት ብቻ፣ ክፋት ብቻ፣ ጥላቻ ብቻ። እናጠፋለን፣ እንገላለን። አቤል ወንድሙን እንደገደለ ማለት ነው። መኖሩን ጠልቶ እኮ ነው። መልካም ነገሩን አድርጎ ስላየው እኮ ነው። በአይኑ ነው የጠላ። በቃ እሱ ወይኔ አለ፣ ሁለተኛ አለ፣ ትገኝም አለ። እግዚአብሔር ግን የአቤልን ደም ወደ እሱ እንደ ጮኸ ተናገረ። እና ዛሬ የምንናገረው ክፋት ብንሰራ መልካም ብንሰራ ወደ እግዚአብሔር የመጮ ኃይል ይኖረዋል ማለት ነው። ይሰማል፣ ድምፅ አለ። በቃ ክፋትን ብናደርግም መልካምን ብናደርግም እግዚአብሔር ሁለቱንም ያያል። ለሁለቱ ግን ሚዛን ይሰጣል፣ ይመዝናል። እግዚአብሔር ሁለቱንም ይመዝናል ማለት ነው። ሌላው ልባችሁ ለተሰበረ እግዚአብሔር ለማዳን እንደሚመጣላችሁ እንደሚቀርብ የእግዚአብሔር ቃል ይናገራል። ልባችሁ የተሰበረ ውስጣችሁ ለእግዚአብሔር የተሰበረ ቁጥር 18 ላይ ልባችሁ የተሰበረ ለእግዚአብሔር ውስጣችሁን የሰጡ እግዚአብሔርን ለእግዚአብሔር የተገዙ እግዚአብሔርን የፈሩ ለእግዚአብሔር የተገዙ ማለት ነው። እግዚአብሔር ወደ እነሱ ደግሞ ይመለከታል። እግዚአብሔር ወዴት ይመለከታል? ልባቸው ወደ ተሰበረ ይመለከታል። ወደ ጻድቃን ይመለከታል። ለምንድን ነው የሚመለከተው? ለማዳን። አመፀኞች ግን እግዚአብሔር መታሰቢያቸውን ለማጥፋት ይመለከታል። ይነሳል። እግዚአብሔር ይቆጣል ማለት ነው። ሲጀመረውን እኛ ወገን ፈጥሬን ይሄ እኔ ወገን ነው ይሄ ደግሞ የኔ ወገን አይደለም የምንለው ነገር በእግዚአብሔር ዘንድ ማለት ነው እንዲህ አይነት ድራማና ተቀባይነት የለም፣ አይኖርም። ለሚስባል እግዚአብሔር ሰው ልጅ በሙሉ ማለት ነው በአንድ አይን ነው የሚመለከተው። ጥላቻ እንዴት ይመጣል? ቅናት እንዴት ይመጣል? መግደልም እንዴት ይነሳል ስንል የሆነ ነገር አይተን በቃ ይሄ ብለን ንቀን ማለት ነው። የፈለግነ የራሳችን እርምጃ ለመውሰድ በምንነሳበት ጊዜ ለነገሩ እግዚአብሔር ይቀድማል እንጂ አንቀድመውም፣ እግዚአብሔር ይቀድማል። አመፀኞች እድሜያቸውም ረጅም አይደለም። እዚህ ጋ መዝሙረኛ ሲናገር ማለት ነው ረጅም እድሜ ትፈልጋለህ? መልካም አድርግ፣ እውነትን አድርግ፣ ተከተል ይላል። ውሸትን ያደረጉ ውሸትን የሚከተሉ እግዚአብሔር ይዛ የለም።
ማጥፎ ዘርቷልና ማጥፎ ነው የሚያጭዶት ገለዋልና ይሞታሉ ነፍሰ ገዳዮች ብዙ ጊዜ ምንድነው መግደል መግደል ኢሚል በነፍሳቸው በልባቸው ከመጣ ወገኖች እንሳግቡ በጣም ከባድ ነው እግዚአብሔር ነፍሰ ገዳይ መንግስተ ሰማያት አይወርስም ይላል ነፍሰ ገዳይ ያው ቀደም እንዳልኳቸው ወርውሬን መግደል ብቻ አይደለም ተኩሴን መግደል ብቻ አይደለም እንደው በቅናት ተነስተን እንደዚህ ሲንጣላ ብቻ እኮ ስላልተመቸንም እኮ ገለናል ማለት ነው በሐሳባችን ሁኔታው ስላልተመቸን ነው ስላልተመቻቸን ነው እንጂ ገድለናል ያንን ሰው ከጠላም ማለት ነው ስለዚህ እግዚአብሔር ዛሬ ከኛ የሚፈልገው ምንድነው ድምጻችን እንደሚሰማ ማወቅ አለብን የመጀመሪያ ማለት ነው ክፉ ብንናገርም መልካም ብንናገርም እግዚአብሔር ይሰማል መልካም ስንናገር እግዚአብሔር ምን ያደርግልናል ሰምቶ ማለት ነው መልካም ነገር ያደርጋል ክፉ ስንናገር እግዚአብሔር ከሰማ ምን ያደርጋል ያው የጠማሞቹን መታሰቢያ ያጠፋል አለ እግዚአብሔር ቃል ሲጋ ማለት ነው ስለዚህ የጠማሞች ክፋትን የሚያደርጉ አመጽን የሚያደርጉ መታሰቢያቸው እንደሚጠፋ የእግዚአብሔር ቃል ይናገራል ከና ስለዚህ ከክፉ ራቅ መልካም ፈልግ ይላል እግዚአብሔር ቃል ከክፉ መራቅ አለብን መልካም መፈለግ አለብን ልጆቼ ወይ ኑ ላስተምራችሁ እግዚአብሔርን መፍራት ብሎ መግቢያው ላይ መስሙረኛው እንደተናገረ ዛሬ እግዚአብሔርን ፈርተን መኖር አለብን እሱ ከእግዚአብሔር የተማረ ከእግዚአብሔር የተቀበለ ነገር ነው ለኛ ሼር ያደረገ ዳዊት እኛ ዛሬ ምንድነው ሼር የምናደርገው መልካም መስራት መልካም ማናገር የምንዘራ ዘሮች መልካም መልካም ዝንዘራ መልካም ተቀባይነት አለ ወይ ውጊያ የለው አለ በጣም እንደ መልካም ውጊያ ያለ ደሞ የለም ጦርነት አለ መልካም ላይ ክፉዎች በጣም ተከታይ ያላቸው ቲፎዞ አላቸው ምክንያቱም እዚህ ዓለም በክፋት የተወጠረችና በክፋት የተሞላች ስለሆነ ብዙም ያዳምጡዋል ቲፎዞ አላቸው አጃቢም ይኖራቸዋል ቦዲጋርድ ይኖራቸዋል ግን የእግዚአብሔር መልካም እግዚአብሔር የሚያስደስትበት ነገር እግዚአብሔር ብቻ በሰማይ ሆኖ ደስ ይለዋል እግዚአብሔር ብቻ እጅ ይመታለታል ይጨበጭባል ማለት ነው እግዚአብሔር ብቻ ኢሊል ይለዋል ለማን መልካም ነገር ስለዚህ ብዙ ኢሊል ስላሉ ብዙዎቹ ስላልጨበጨቡ ከመልካም አትራቅ ከመልካም መራቅ እንድንራቅ የእግዚአብሔር ቃል አይነግረንም ከክፉ ራቅ መልካም አድርግ ተከተልም ይላል ከንፈሪን ከሽንገላ ከልክላል አንደበትንም ከክፉ ጠብቅ እግዚአብሔር እሱን ይወዳል ማለት ነው ስለዚህ በአሁኑ ሰዓት አንደበታችን መጠበቅ አለብን ከምንሰማ ነገር ራሱ ጆሮአችን መጠበቅ አለብን ከምናደርግ እጆቻችን መሰብሰብ አለብን ቆጠብ እናደርግ በጣም ብዙ ክፉ ነገር እየሰማን ከሆነ በጣም ቆጠብ እናደርግ ምክንያቱም ከሰማ ውስጣችን ይበላሻል መልካም ነገር ከውስጣችን ይጠፋል ያኔ ማለት ነው ስለዚህ እግዚአብሔር መልካም አምላክ ስለሆነ ወገኖቼ መልካም ነገር እንድናደርግና መልካም ነገር እንድንሰራ እግዚአብሔር ከኛ ይፈልጋል ይጠብቃል ምክንያቱም መልካም አምላክ ስለሆነ ማለት ነው ሽንገላ ማስመሰል እግዚአብሔር እንዲህ ነገር ሲናደርገው ደስ አይለውም ከሰው ጋር ለማኖር ተብሎ እኮ ይደረጋል አይደል ከሰው ጋር ተብሎ ከእግዚአብሔር ጋር ለማኖር ደሞ እነት ማድርገን እነት አድርገን ከእግዚአብሔር ጋር ነው ማኖር የሚበልጠው የሚሻለው እሱ ነው አሁንም ቢሆን ለሚመጣ ዛሬ ከሰው ጋር ተመሳስለን አስመሳስለን ሽንገላ ነው እነት ተናግሮ ማድር ቢንሞትም ቢንኖር እነት ቢንናገር እነት ቢንሰራ ይሻላል አጃቢ ለመፈለግ ብሎ ብዙ ሰዎች እኮ ተራርጠዋል ተላልጠዋል ጭብጨባት ይወዘ ፈልጎ ማለት ነው ዛሬ መልካም ነገር ለመስራት የሚያጅቡን ነገር ስላሉ ብለን አናደርገውም እግዚአብሔር ስለሚደግፈው እግዚአብሔር ስለሚደሰተው ለመልካም ማድረግ አለብን እግዚአብሔር ቃል እንደሚናገር ማለት ነው ረጅም እድሜ ትፈልጋለህ ወይ ብሎ ጥያቄ ነው ጠይቃል ረጅም እድሜ ነው የምትፈልገው ስለዚህ መልካም አድርግላል
እውነቴን ፈልግ ተከተል ይላል መልካም የሚፈልግ ሰው መልካም ማድረግ አለበት ያልዘራው ማጨድ መራራጥ የለብንም መጠበቅም የለብንም ስለዚህ ለምሳሌ አጠገብ ያለ ወንድሜን የጠላ አይጠላኝም ብለህ ከገመትክ ራስን የዋሽክ ነው ከጠላ በቃ ጠልቶኛል ብለው መልሶ ይጠላሃል ዛሬ ጥላቻ መዝራት የለብንም ፍቅር መዝራት አለብን ክብር መዝራት አለብን ለወንድማችን ክብርና ፍቅር ምክንያቱም እግዚአብሔር ሰውን ደአምሳ ነው የፈጠረው እንደምሳሌው ማለት ነው ማንን ነው እያንዳንዳችን ምን መስለው እግዚአብሔርን ነው ምን መስለው እግዚአብሔር ነን ማለት አይደለም እግዚአብሔርን መስላል እንደመልኩ እንደአምሳው ፈጥሮናል የጌታ ስም እየተባረከ ይሁን ስለዚህ ያንተ መልክ ያንቺ መልክ የእግዚአብሔር ምሳሌ ነው እግዚአብሔርን ትመስላለህ ስራችን ሁሉ ነገራችን እግዚአብሔርን መመሰል አለበት እኛ እግዚአብሔር የሚኖርበት ቤት ነን እግዚአብሔር በገዛ በራሱ በፈጠረ በእኛ ውስጥ መኖር ፈልጎ እኛን ፈጥሯል ሰው የሰራ ቤት ውስጥ አይደለም እግዚአብሔር የሚሰራ የሚኖርበት በኔና ባንቺ ባንቴ ውስጥ መኖር ይፈልጋል ለምን ሲባል እሱ ነው እኛን የፈጠረ የጌታ ስም እየተባረከ ይሁን እግዚአብሔር መልካም ነው ዛሬ ወገኖቼ ላጠቃለው ምን እንፈልገው መልካም በጎ እውነተኛውን ነገር እግዚአብሔር የሚያስደስተውን ይሄንን ነገር እንፈልገው ያኔ እግዚአብሔር ጨዋታችን ይሰማል የጻድቃንን ጨዋታ እግዚአብሔር ይሰማል ከመከራቸውም ያድናል ብለዋልና ስለዚህ እግዚአብሔር ጨዋታችን ድምጻችን እንዲሰማ እንፈልገው ነው መልካም ነገር መፈለግ መልካም ነገር ማድረግ ከንፈሮቻችን ከሽንገላ ማርቅ ለምሳሌ ወንድሞቻችን አይደለም ምን ሸነግለው አንደኛ እግዚአብሔርን ነው ምን ሸነግለው ማለት ነው እግዚአብሔርም ደግሞ ሽንገላችን አይቀበለው ተቀባይነት አይኖርም ማለት ነው በሰው ፊት ተቀባይነት ለማድረግ ሰዎች ይራራጣሉ ሽንገላ ማስመሰል እነዚህ ነገር አድርጎ ተቀባይነትን ያገኛሉ ብዙ ሰዎች እንዲመቱለት ግን እግዚአብሔር እንደዚህ ነገር አይፈልገው ጠይፈዋል ማለት ነው በእግዚአብሔር ዘንድ እግዚአብሔር ይጠላበት እግዚአብሔር ይጠየፈበት ሽንገላ ማስመሰል ከእውነት የራቀ ነገሮችን እግዚአብሔር አይፈልገው ግራቱም እውነትና ትክክለኛ ነገር ዋጋ ስለሚያስከፍር ሰው ሁሉ ወደ ዞሯል ወደ ሽንገላ ዞሯል ወደ ማስመሰል እግዚአብሔር ስራዬን ይስራ ከማለት ራሱ መስራት ጀምሯል ሰው አይ የእግዚአብሔር ጊዜ ጠብቃለሁ እግዚአብሔር ሁሉም ጊዜ አለ ከማለት አይ ዛሬው ቀኑ ዛሬ በዚህ ሰዓት ደቂቃ ውስጥ የራሴን ስራ ሰራለሁ እንደፈለኩ ሆናለሁ ብሏል ሰው በዚህ ዘመን ማለት ነው ስለዚህ ዘመኑ በጣም ክፉ ነው መጠንቀቅ አስፈላጊ ነው ጌታ እግዚአብሔር ቃል ራሱ ተናግሯል ዘመኑ ክፉ ነው ዋጁት ይላል ያው ዘመኑን የሚዋጅበት በመንድነው መልካም በማድረግ ማለት ነው እንጂ ሌላ ነገር አይደለም ዛሬ የሚደሰትበት ምንድነው በጎ ነገር ማድረግ ከሽንገላ ማራቅ ከውሸት ጋር አለመቀላቀል ከሚዋሹ ጋር አለመቀላቀል ከነሱ ጋር ቲም አለመሆን ውሸታሞች ጋር ቲም አለመሆን ሽንግ የሚሸነግሉ ጋር ቲም አለመሆን በቃ ዛሬ እንሸነግል ነገ ምናምን እንሳንግባ ምናምን የለም እግዚአብሔር ሁሉ ጊዜ ማለት ነው ከኔና ካንቲ የሚጠብቀው ምንድነው መልካም ነገር ይጠብቃል መልካሙ ምንጩ እግዚአብሔር ስለሆነ ማለት ነው እንጂ ከራሳችን ከዘራችን የምናመጣ መልካም ነገር የለም መልካም ሁሉ ምንጭ እግዚአብሔር ራሱ ነው ስለዚህ እግዚአብሔር ከኛ የሚፈልገው የሚጠብቀው ሁሉ ጊዜ መልካም ነገር ነው ጌታ ብሶ ባርካቸው ዛሬ ስንነጋገር የቆየ ዛሬ እየተናገርኩ የነበረበት መስሙር ዳዊት 34 11 እስከ 18 ቁጥር ነው ስለዚህ ዛሬ ከክፉ እንራቅ መልካም እንፈልግ ብዬ አቆማለሁ ጌታ ውስጥ ተባርካችሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ እግዚአብሔር ክብሩን ይውሰድ እግዚአብሔር ደግሞ ቃሉን በውስጣችን ያኑርልን በልባችን ይሰውርልን ጌታ ውስጥ ተባርካችሁ በሰላም ቆዩ